ሰላም ጤና ይስጥልን ጓደኞቼ እንኳን ወደ 19ኛ ቱቶሪያል መጣችሁ። ኢሜጅ ነው ባይዘ ዲስፕሌይ ማድረግላችሁ እና 19ኛው ቱቶሪያል ላይ ምንድነው የምናየው አብረን ቦልድ እና ኢታሊክ ኤሌመንቶች ምንድናቸው የሚለውን እናሳያችሁ። ቦልድ እና ኢታሊክ ምንድናቸው? ለምሳሌ እንሂድና ቦልድ እናድርገው ይሄኛውን። ለምሳሌ ከዚህ ፓርት ቺኛውን ፓርት ብቻ ከዚህኛው ሴንቴንስ ቺኛውን ፓርት ብቻ ቦልድ እናድርግ። ከዚህኛው ደግሞ ቺኛውን ፓርት ብቻ ሄደን ኢታሊክ እናድርግ እስኪ። አሁን እንደሱ እንደው በተለየ መንገድ ላሳያችሁ። ቦልድ በሁለት መንገድ ነው ቦልድ ማድረግ የምንችለው። አንደኛው በምንድነው እንሂድና እዚህ ጋር ቦልድ ነው አይደል ቢ እናድርግ። እዚህ ጋር እንሂድና ቢ እናድርግ። ከዛ እንዝጋው። ከዛ በኋላ ሄደን እስኪ ሪፍሬሽ አያችሁት አይደል? ለርን ኮዲና ማድረግ እቺ ቦልድ ሆነች ማለት ነው። በቢ ሰራውንድ ስላረግ ነው። ገባችሁ አይደል? ሌላ ደግሞ መንገድ ደግሞ አለ። ለምሳሌ እዚህ ጋር እንምጣና ደግሞ ስትሮንግ እንበል። ከዛ በኋላ እዚህ ጋር ደግሞ እንምጣና ስትሮንግን እንዝጋውና እንዴት ነው ስትሮንግ የሚሰራው? እስኪ ሄደን ሴቭን በለውና እኔ ኮንትሮል ኤስ ነው የምጠቀመው ባይዜ ሪፍሬሽ እንበል። አያችሁ ሁለቱም ይመሳሰላል። ልዩነቱ የቱ ጋር ነው የሚለው ነው። አሁን እናንተ ስለ እንደዚህ የሚታየው ብቻ የምትጨነቁ ከሆነ ቤት ተጠቀሙ ችግር የለውም። አሁን ኦልራይት ሪዘርቭድ የሚለውና ኮዲና ማርክ ልዩነቱ ምንድነው? ኮዲና ማርክ የሚለው እነዚህ ብላይንድ የሆኑ ሰዎች ማየት የተሳናቸው ሰዎች ማለት ነው። እነሱ ምን እንደሚጠቀሙት ቴክስት ቱ ስፒች ነው የሚጠቀሙት። ቴክስት ቱ ስፒች ሲጠቀሙ ቦልድ አይነበብም። ወደ ቦልድ ነው ብላ አታነበውም ማለት ነው፣ ወይ አያነበውም ማለት ነው። ወደ ስፒች የሚቀይረው ሮቦት ወይ ደግሞ ሰው ማለት ነው። ኦልራይት ሪዘርቭድ የሚለው በስትሮንግ ስለተጻፈ ስትሮንግ እንግዲህ ቴክስት ቱ ስፒችን ይጠቀማል ማለት ነው። ቴክስት ቱ ስፒች ውስጥ ስትሮንግ ከመጣ ወደ ዛ የሚቀይረው ሮቦት ወይ ደግሞ ሰው ኦልራይት ሪዘርቭድ የሚለውን ያቋል ማለት ነው። በቦልድ እንደተጻፈ ለብላይንድ ሰዎች ይነግራቸዋል ማለት ነው። እና ይሄ ነው በቃ ስትሮንግ እና ቦልድ ልዩነቱ ማለት ነው። ግን ተመሳሳይ ነው ቪዥዋሊ። እስኪ አሁን ደግሞ እንሂድና ስለ ኢታሊክ ኤሌመንት ኢታሊክ ደግሞ እንዴት ነው የሚሰራው? በቢ ቦታ እንደምናደርገው አይ ነው የምናደርገው ማለት ነው። አይ እናደርጋለን። ከዛ በኋላ ከአይ ጋር ደግሞ የሚመሳሰል ሌላ አለ። ምን ይባላል? ኢኤም ይባላል። እስኪ እንሂድና ፔጁን ሪፍሬሽ እናደርገው። አያችሁታ ኢታሊክ አረገው ማለት ነው። ኢታሊክ አረገው እና አሁን ይሄ ተመሳሳይ ነው አይደለ? ግን እንደ ቅድሙ ነው። አሁንም ኢኤም የምትባለው ለቴክስት ቱ ስፒች የተጻፈውን ጽፈት ወደ ሲነበብ ማለት ነው። ለማየት ለተሳናችሁ ሰዎች ሲነበብ በታሊክ እንደተጻፈ ይነግራችኋል ማለት ነው። ኢታሊክ እቺኛው አይ ግን አትነበብም። በዛ መንገድ እንደ አንድ ቴክስት ብቻ ነው ተነበው የሚያልፈው ማለት ነው እንጂ ልዩነቱ እዛ ላይ ነው እንጂ ተመሳሳይ ነው ለማለት ነው። እንግዲህ ይሄ ነው ሁለቱ መሃል ያለውና ጥያቄ ካላችሁ ጠይቁ። ሰብስክራይብ እና ሼር አድርጉ። በጣም ነው የማመሰግናችሁ።